ብዙ ብዙ ቤት ተበጥ ደስካራ ቀን እንኳን የማይቆያ ቡራኬ ከረ በረከት ከረ እግዚአብሔር አብሮ ካለ በመጽሐፍ ቅዱስ ተመዝግቧል። ና የቡራኬ የበረከት የስጦታ ቀን ነው ዛሬ። እርገት ሲያደርግ ጌታችን ኢየሱስ ክርስቶስ ለእኛ በረከቱን ሰጥቶ ለአባቶቻችን አባቶቻችን ሹሞ ሸልሞ እኛ
እና የብራኬ የበረከት የስጦታ ቀን ነው ዛሬ እርገት ሲያደርግ ጌታችን ኢየሱስ ክርስቶስ ለኛ በረከቱ ሰጥቶ ለአባቶቻችን አባቶቻችን ሹሞ ሸልሞ አሁን ዛሬ ቤተክርስቲያን የምትገለገሉባቸው ስልጣናት በሙሉ ከእግዚአብሔር የተሰጡ የተናኙ ናቸው። ፓትርያርክነትም ኤጲስቆጶስነትም ሊቀጳጳስነትም ተመዝግቧል። በዮሐንስ ወንጌል ምዕራፍ 20 ከቁጥር 22 ላይ ተመዝግቧል። ሁሉ እጁን አንስቶ ባረካቸው፣ ስልጣን ሰጣቸው፣ ቀባቸው በመንፈስ ቅዱስ። እና ሁለተኛው ደግሞ የአስረኛ ዛሬ 10 ቀን ደግሞ ሌላ ተስፋ ሰጥቷቸው እዚሁ ቆዩ። እንዘ ይባርኮሙ ተርሃቆሙ ተክለ ጻድቅም እየባረካቸው ቤተሰቡን አባታችን አቶ ምጋቱ በረከታቸው ሰጥተዋቸው ወራጄ እግዚአብሔር ብቻ አይደለም አባትም ይሰጣል፣ ወራጄ በወራጅም ይሰጣል። እና አባታችን ሁለቱ በጌታችን ላይ የማይጠፉ ትዝታቸው የማይረሳ ቤተክርስቲያን አለን ነው እና ብራካቸው ባይደራ እናንተ ጋር ባይሆኑ ዛሬ ያመጣሉ አይደል? ያባታቸው ብራካ እናንተ ጋር ባይሆኑ በረከታቸውን ባይተወላችሁ ኑሮ ጸጋቸውን ባይተወላችሁ ኑሮ የቤት ዛሬ በጸጋ ይመጣው ብራካ ይመጣል። ያባት በረከት ተዘግሞ ተቆንጆ ያልቀም አባት በማስተማር በማሳደግ ከዛም በኋላ መንገዱን በማሳየት ነግሮ ማድረስ የሚችለው ነግሮ ተምሮ በስልጣን ማገልገል የሚችለው እነዚሁ እንደ እየስጦታው አሰማርተው ነው አባታችን እንግዲህ እየባረኳቸው ተሸሙት ማለት ነው። ይህ ቀላል ነገር አይደለም። እና ዛሬ አይደለም ስጌት ያገኘነው ደጋግ መተናል እና አንድ የሚሰማለው ነገር የሀዘን ብዙ አልተሳተፍም። ከእናት ቀን ይሻላል ይባላል አስቸጋሪ ቀን ተሳተፍ መተናናት እንደዚህ አባቶቻችን ይሰማል እና ደግሞ ለእናንተ ሰጥተው አስረክቡ ነው ይሄ። ስለዚህ የአባታችሁ ወራጅ የአባታችሁ እውቅና ከእናንተ ጋር ስለሆነ ያባይ እናንተ ማታስታውሱ ይበተን ነበር። የአባታችሁ በረከት ባይኖር ነው ሁሉም የታጠቀ ባይሆን ነው አስቀድሞ አስታጥቋቸው ስለሆነ እንጂ ያልታጠቀ ቤተሰብ ይበተናል። አው ብዙ ቤት ተበት እንደስካርባ ቀን እንኳን የማይቆያ ብራኬ ከለለ በረከት ከለለ እግዚአብሔር አብሮ ካለ በዚህ መልኩ ወመቱ የተባረካችሁ ቤተሰቦች ናቸው። እናታችሁ ደግሞ እግዚአብሔር ይጠብቅልን። አሜን። እኒህን ደግሞ ታላቅ እናት እንግዲህ ያክብራችሁ ወስ ከመታደረስ አስተምሩ ሊገባው እንደታደረገ የክርስቲያን እንግዲህ መልእክት አደራ ናቸውና አደራ የተሰጣችሁ ለእናንተ ስለሆነ ክርስቲያን ጀምሮ ተጠብቀን ያበልጣችሁ ሳቸው ስላሉ ቤቱ ስላለ ምላችን ተሰራለን።
ቡራኬ ይድረሰን አሜን። ብዙ በመዝሙሩ ላይ በመዝሙር 66 አካባቢ ላይ ነው ዛሬ ሲመሰጠር ሲዘመር የነበረው ወጣ ሲሆን አይ አረጋው ሳሪያም ያው ይወጣል ወጥኔ ማይሉት ነው ወደ አራያም ወደ ሰማይ አረገ ይያለሽ የታክሲያ አስተማሪ አነበለሽ ያው ይወከስ ይዋ ምርኮኞች ከዲያብሎስ እጅ አስለቅቁ መርከኞች ምርኮኞቹን ወደ እጁ በእጁ ያስገባ አስገብቶ ውሃ ከጸጋ ከለጓለማያው ይያል ጓለማያው የሰው ልጅ አዳምን አዳምን ከነ ልጅ ሁሉ ጸጋውን ሰጣቸው በረከቱን ሰጣቸው ቤታቸውን ተወስዶባቸው የነበረውን ቤታቸውን መለሰላቸው ገነት ውሃ ከጸጋ ከለጓለማያው ይያለ መዝሙረኛው ዳዊት ሲመሰክር የነበረውን ሲያንዳሪስትና እንግዲህ ሁሉ ጸጋለኛ እግዚአብሔር ሁሉንም ነገር ለኛ ሰጥቶ ነው ያረገው ማለት ጸጋውን ከኛ ጋር ነው ስልጣኑን ከኛ ጋር ነው በረከቱ ከኛ ጋር ነው ቡራኬው ከኛ ጋር ነው ይሄ ሁሉ ለሰው ለኢትዮጵያ ልጆች ለክርስቲያኖች የተሰጠ በረከት ለማርያም ብቻ ይሄ ሁሉ የተሰጠ ጸጋ እግዚአብሔር ዝም ብሎ አይደለም ወደዚህ የመጣው ለኛ ጸጋውን ሊሰጠን በረከቱን ሊሰጠን ሁማት ሽልማቱን ሲሰጣን ቤታችን ተወስሮብን የነበረው ቤታችን ሊመለስልን ተዘግቶ የነበረው ቤት ሊከፈትልን ነው። አዎ በሕዋን ምክንያት 5500 ዘመን የተዘጋው በር ወበንተ ማርያም ይልታረ ወለነ ነው የሚለው ቅዱስ ኤፍሬም በማርያም ድንግል ተከፈተ መልሶ ገነት በር ካሁን በኋላ ግን ሁሉ በቃ መሪ የማያስፈልገው ክርስቲያን አዎ መመዘኛ አለው ነው ነው በህይወተ ስጋ ያለን ምንመዘንበት ምንለካበት መልካም ነገር አለ። አዎ እግዚአብሔር የማይፈልጋቸውን እየተውን መልካም መልካም እንደዚህ የተቀደሰውን ስራ መስራት ክርስቲያን ሊያደርገው የሚገባውን ስራ መስራት ጌታችን ዛ ወደኛ መጥቶ ስጋውን ቆርሶ ደሙን አፍሶ ለኛ ብሎ ሲመጣ እኛ ደግሞ እስቲ በጌታችን ትንሽ ጠጅ ጠጅተን ውሃ በጠርሙስ ሞልተን አባቶቻችንን ብንጋብዝ ብንጠራ በረከታቸው ይደርሰናል ብራችሁ ነውና ያባቶቻችን አባው መንፈሳት ወንድሞች ታቆናት አብራም በዚህ ተገይተዋልና በረከታቸው ይደረሳቸው ለላ ነው ንስተ የተጣኑ ሰለማት ያደርግልን አሜን። አሁንም እግዚአብሔር አምላክ ያባታችን የናታችን በረከታችን ይባርካችሁ ያባታችን ረድኤት በረከት ከእናንተ ጋር ይሁን ሰምታችሁ የምታጠፉ ታሪካችሁ እንደሰማን ቀላል አይደለም ካላችሁ አካባቢ ላይ ስንነበብ ሰምተናል ከፍተኛ የሆነ አስተዋጽኦ ሲያደርጉ የነበሩ በዚህ በአሰላ አካባቢ በከንቲባነቱ በአስተዳዳሪነቱ ሲመሩ እንደነበሩ ሰምተናል። እና በእውነቱ የአባት ሞቶ አይባልም። ከዛ በኋላ ደግሞ ተመልሰው ወደ ንስሐ ገብተው ቤተክርስቲያንን ሲመሩ ሲያስተዳድሩ ሲመክሩ ሲዘክሩ ይህንን ታላቁ ካቴድራል በአባትነታቸው በሽምግልናቸው ያገለገሉ አባት ስለሆኑ ፍሬ አፍርተው ስራ ሰርተ ያለፉ ስለሆነ በሳቸው ልታዘበ እጃቸው ሰዋል የተዘጋጀ መንፈሳዊ ወታደር ስለነበሩ ዛሬ ምሳቸው ይገኙ ይህ የሚዘመርበታል። እሳቸው ሆን በአካለ ነፍስ ሆነው ይህን ምስጋና ያዊት የሆነችው ትምህርተዋ በአጸደ ነፍስ ሆና ይህን ምስጋና እና የቤተሰብ ተቀባዊ ቤተሰብ ስላለ አባታቸውን ጋሻና ጋሻና ቁር ሃይማኖት እና በዚህ መልኩ ሲዘጋጅ ነበረው።
የተባረከ ዘር ያድርግላችሁ። ሲባረክ እንደዚሁ ግብረ ሰላም ይባላል። አንድ ወንድማችን ዛ ልጋበዝ ነበር ወንድማችን ይሁን። አሁን የደምን መሰረታዊ ያታጠቀኝ እንጂ ታላቁ ወንድማችሁ ስሙ እንደሱ እንዳባቱ አምባሳደር ነው። አይበረካናቱን ይጠራል ነበር ይጠራል ማቃለን እና አጠቃላይ ያላችሁ እግዚአብሔር አምላክ የሰጣችሁን በጋ አይወሰድባችሁ ይባረክላችሁ ከልስላችሁ እንደው ወንጭ በጣም አመሰግናለሁ ደስ ይበላል የቀረበ መስተጋብራችሁ የንጉሳዊ የጥንቶች አባቶቻችን ስጦታና ግብዣ እና ይህንን የሰጠ እግዚአብሔር ስሙ የተመሰገነ ይሁን። በላ ነው ፊት የመድኃኒት ያደርግልን። በዓሉን በዓለ ክብር በዓለ ደስታ ያደርግልን። ከበዓለ እርገቱ ያደረሰናል።